سلام تخوركم تخطاطات كانت كامل لكم يقريتا نروح زوال لقزي تقفينا قنينا تقفيها قنية مالتي ناي تكنيكال إيشو مصنع بزعبة ناي يوتيوب أقاطي مغنية السخاء دخولنا زا يوتيوب كابوز تروس أي كوينة قنية نيرا عجيقن نابوت أتملي سالة سلازي نتيوم كما عن شكر لكم كما يقركم أكاونتكم تعزو ويك سكيورت جورو اب نيكست تايم فيديو صرح لكم يتم يوتيوب شانل ويك حفشاو جيميل لنا سبات تي كل زغبر ناي اونلاين هاكس بجيميل سل زغبر سو جيميلنا هم يقرن عصو كريكم يكون النبرت ارلو زي شيت نبرت هالو كم زي مالتي كم زي ناي كريبتو متحازي بجيميل بسايت حزو اكونت خاص اب يو اس بي تحزو مالتي سلازي اب نيكست تايم كم وصل حالكم مهنياتو كابا يكتم مهر لكم بزه نجر نعايز خونا دامج يورد انت خونا جن زخونا زقبر متفع ويك انا يحاك زقبر نجرات بخمس بجيميل تزمس جيميل لها ميكرنا سكيو بزخونا عصو ميكرنا بجي كانا كالسو كعتو كم زي كيرنا اب تحت قوت صرنا اتوا كفتر حالكم فيديو يلوم عن تجن كم تقول لك زي اب فاينانس تتكور خينو سو اب ناي فاينانس ناتنا ويكا اب وفري اب زخونه اب زخونه بس جنزب تحاز ان جوبر وسنه تحجزنا تقيل يا زبل كوا فيديو حزي ما يلهو كم مجمر تاكسا ما قرشا كتكاتل نعدمكو نافت فيديو هبلكم مالت سو كدمي 10 عزره و 30 عامات كندز فرنا الحقات كاين خيلنا ناي شعو واقاتات ناي زخونة نقر ناي أبايت تخوني خيل ناي كداونتي ناي سبيزا زخونة نقر كنو وادر خلنا بزي متن بعصفتات وسخار إلا مالتي نابنت أب أنا ذكرو تشحن شعاتم تسعان شمون تسع عشر شنسي ناي كرش بانا شد بيش نيرو هجيقن من الوقت كل طرشي نحن تبان بهول لخون أبي إرتنا مالتي سو إذا انتايو ويبقى ترون let's say ابز قرب اجي سخاب كنت شحن حمشن هجمنا كنت شحن حمشن دهر بتنا هي السر مالتي حد واجا حد جزا قلت لي شحن دهر نيرو اب كانا بمسرح اب كانا زغور كو تايز بال مصنعات مالتي اب كنت شحن حمشن واجا حنتي بيدم دور لو اجزا وي ابارتمنت دهر قلت لي شحن نيرا اب زغ زي زغن اب كنت شحن شحن تايز سن مالتي 400 شح بس ها عزف خوينا لا مالتي بخلتي مش حتجوز اخا يا ست نبر لا نيركاس اسرع عمت نيركات قمت كلاس ندينا دبل كا خوينا ابتي اتواغا مالتي هجي سلمت يا خمس خوينو انا هنزار مالتي حدا تي سبلاي اند ديماند لو سبلاي قربن طلبن مالتي هجي قربن طلبن تاي مالتي ويك سبلاي اند ديماند بخمي ني واغات زنهرو ويك inflate zgomo kin ndhar akhoyna naamnet ab hada adaga we hada hager wahdi nay negerat hral akhoynu bgenzeb nay mi'dag takhulo buzuh zkhone nda khabaru khodmo genzeb wahdi sallot iti bas yakhbaru mat wahdi negerat hral akhoynu iti negerat yakhbar malat munatu kull sab sles dole malati yakhbar kabah bgimt alaqa same thing ab hada hager we hada قطبه دحار ابوي واحد عداقه اما تنزحلف بزحنا نغرات على خوينو كن واحد غزم دحار على خوينو خا تي نغرات ندح سري خيد منات واحد غنزف زي لا كل سبع افورد غبرك ني سلازي تنغرات واغو مريت ندها نداور ندا حرمي خيد منات واحد غنزف عارلو معناتي سلازي ازهجي سبلاي اند ديماند كم دي غورن واغا ناي نغرات يحافي بلا وك تحتي بلا معناتي زي حار بارتي እዚ ደሓን ኣብ ዘሎ ወፅናሓልና እዚ ንካሊ መዓልቲ ግን እቲ ኣይድያ ኦቨርኦል ኣይድያ ናይ ሲታይ ዝበሃል እዚ ዝኸውን ዘሎ ሕጂ ካልእ ግን ወላ ኣብ ፅቡቅ ናይ ኢኮኖሚ ኩነታት ከላ ሓንቲ ሃገር ነገራት ዋጋ ወላ ኣብ ስቴብል ኣብ ስራጊእ ኩነታት ከለካ እቲ ሃገር ወላ ዕዳጋ ብሉ ኣብ ስራጊእ ክሎ ግን ስትል ይወስኪ እዮም ነገራት ዋጋ ኣብ ዋጋ ሲወስኺ እንዳ ወስኺ ኸድዮም ሕጂ እዚ ወሰኺ እዚ እንታይ ይበሃል እዚ ወሰኺ እዚ ኢንፍሌሽን እዩ ዝበሃል
ኢንፍሌሽን ሓፈሻዊ ወሰኽ ወይ ናህሪ ናይ ዋጋ ነገራትን ምጉዳል ናይ ዕድጊ ዓቕሚ ናይ ባጤራን ዝፍጠር ነገር እዩ ከምታይ ማለት እዩ ሕጂ ንኣብነት ዝቕባበ ኣብ ሕጂ ንዘራርቦ ዘለና ኣብ ሓደ ስቴብል ዝኾነ ኢኮኖሚ ወይከዓ ኣብ ሓደ ምቹእ ዝኾነ ናይ ዕዳጋ ወይ ናይ ሓንቲ ሃገር ሰላም ኢና ንዘራርብ ዘለና ኣብ ሰላም ዘሎ ነገራት ኢና ንዘራርብ ዘለና ከምዚ ናይ ኮቪድ ነገር ወይከዓ ኣብ ሓንቲ ብኩናት ገለ ከምዚ ሕጂ ዘሎ ናይ ሩስያ ናይ ገለ ዘሎ ካብ ወፃኢ ኣብ ሰላም ዘሎ ኢና ንዘርብ ዘለና ከምኡ እዚ ኩናት ንድሕር ኣሎ ኮይኑ እቲ ፍላክቹዌት ዝገብር እቲ ማርኬት ወይከዓ ተቁጠባ ናይቲ ሃገራት ናይ ሰላም ዘይብለን ሃገራት ማለት እዩ ብቐንዱ ሰላም ዘድልዮኒ ሓደ ወፍሪ ወይ ሓደ ኢኮኖሚ ሰላም ዘድልዮ ክዓቢ ተረኣ ኮይኑ ኦኬ ሕጂ እንታይ ክብል ዘለኹ ኣብ ሓደ ሰላም ዘለዎ ሃገር ንኣብነት ካናዳ ኣብ ሰላም ዘሎ ንድሕሪኢልና ናይ ዕዳጋሲ ፅቡቅ ርጉእነት ኣለዎ ንድሕርዳ ኢልና ብኢና ክንዛረብ ሕጂ ሕጂ ኣብ ሓደ ርጉእነት ዘሎ ሃገር ንሓደ ኢኮኖሚ ካብ 2 ክሳብ 3 ፐርሰንት ኢንፍሌሽን ኣገዳሲ እዩ ነቲ ሃገር ኢኮኖሚ ይዕብየ እዩ እንደገና ኢንቨስተርስ ኣብቲ ሃገር ኢንቨስት ንክገብሩ የተባብዕ ማለት እዩ ሕጂ ኢንፍሌሽን ሬት ካብ 2 ክሳብ 3 ፐርሰንት ንሓደ ቁጠባ ወይ ንሓደ ናይ ዕዳጋ ኣገዳሲ እዩ ክብለለ ሕጂ ንበል ሕጂ ንኣብነት ብከመይ ናይ ናህሪ ናይ ዋጋ ነገራትን ምጉዳል ናይ ዕድጊ ዓቕሚ ናይ ሓደ ባጤራን ብከመይና ክንርድኦ ዘለኹ ሕጂ ለሰ ሕጂ ንበል ክልተ ሰባት ኣለና ኣብዛ ዓመት እዚኣ ክልተኣትና ናይ መናብራና ውፃኢታት ወይ ከዓ ናይ ሊቪንግ ኤክስፐንስስ ኣብዚ ዓመት እዚ ብሽሕ ቅርሺ ናብራ ኣለና ንበል ለሰ ከምቲ ዘርክ ካብ 2 ክሳብ 3 ፐርሰንት ድሕረ ኢንፍሌሽን ሬት ኣሎ ኣብ ሓደ ስቴብል ዝኾነ ኢኮኖሚ ወይ ዕዳጋ ኔክስት ይር ብሽሕ ቅርሺ ክንናብራ ይንኽእል ኢና ንክንነብር 30 ቅርሺ ክንውስኽ ኣለና 130 ናይ መንበር ኢና ማለት እዩ ኢንፋክት እንድሕር እቲ ስኢልካ ኣብ ባንክ እንድሕር ኣቐሚጥካ ጠኒሕካ ተሽሕ ቅርሺ ብ30 ቅርሺ ጎዲሉሎ ማለት እዩ በርከስ ኣብዛ ግዜ እዚኣ ብሽሕ ቅርሺ ተግዝአካ ነበረት ንዓመታ ብ30 ክትከውን ወይ ቅርሺ ዝነበረት ቅርሺ 30 ዲና ትከውን ወይ 100 ነበረት 130 ክትከውን እያ ማለት እዩ 130 ክትከውን እያ ማለት እዩ ኣብ ባንክ እንድሕር ኣቐሚጥካዮ ኦኬ እታ ሽሕ ቅርሺ ክቡካ ክእል እዮም ብሽሕ ቅርሺ ሂብካዮም ብሽሕን ክቡካ ክእል እዮም ግን እቲ መነባብሮ ብሽሕ ቅርሺ ኮይኑ ዘሎ ኣብዚ ዓመት እዚ ብሽሕን 30 ተቐይሩኣሎ 30 ቅርሺ ወሲኽሎ ከቢርኣሎ ሕጂ ገንዘብካ ሽሕ ቅርሺካ ብ30 ቅርሺ ጎዲሉሎ ማለት እዩ ብኣንፃሩ ከዓ እቲ ሓደ ሽሕ ቅርሺ ንበል ድሕር ኢንቨስት ገይርዎ ፀኒሑ ኢንቨስት ገይርዎ ፀኒሑ ንድሕር ሽሕን 30 ጥራሕ ኮይኑሉ ምስቲ ኢኮኖሚ ተጓዒዝሉ ዘሎ እምበር ኣይወሰኸሉን ዘሎ እቲ እተን ሽሕ ቅርሺ ሽሕን 30 ክኮይን ኣለዋ ቁፅረን እንዳኣለን ሽሕን 30 ኮይነን ዘለዋ እምበር ኣገልግሎተን ከምታ ናይ ሽሕ ቅርሺ እየን ዘለዋ ስለዚ እዚ እንታይ እዩ ኢንፍሌሽን ብኣንፃር ግን ኢንቨስት ንድሕር ጌርካዮ ላይሰይ ብ6-7 ፐርሰንት ድሕር ዓቢልካ ሙስተፈታይም ለምሳይ ኤስኤንፒ ካብ 11 ፐርሰንት ገለ የምፅኡ ዓመታዊ ማለት እዩ 11 ዝጎደሎ 3% ሃገርና ኣልዌይስ 8% ይሂበና ማለት እዩ ስለዚ ንሞር ኮንሰርቫቲቭ እንድሕር ኮይና ከዓ እቲ ኢንፍሌሽን ኣጉዲልና 7% ፅሩይ ኣምፂልና ማለት እዩ ምስ ኢንፍሌሽን ግን 11% ዘምፅ ኩሉ ግዜ ስለዚ ዛት ወይና ሓደ ንኢንቨስት ክንገብር ወይ ክነውፍሮ ንተባባዕ ማለት እዩ ወይ ከዓ ነተባብዕ ክትከው ገንዘብካ ሲ ኣብ ባንኪ ክትቀምጦ ከምዘይብልካ ንዘራርብ ኩሉ ግዜ ብማርኬት ኢንፍሌት ኮይኑ ገንዘብና ንከይጠፊ ኢና ንብል ማለት እዩ ኖርማል ኢንፍሌሽን ከምዚ ክገልፀርኩም ጥንሐ ኮይኑ ኢንፍሌሽን ካብ ቁፅፅር ወፃኢ ምዝኸውን ግን ናብ ሃይፐር ኢንፍሌሽን ዝበሃል የምርሕ ማለት እዩ ሃይፐር ኢንፍሌሽን ማለት ኣዝዩ ካብ ቁፅፅር ወፃኢ እንድሕርዳ ኮይኑ ኣብ ዝምባብዌ 2008 ኣጋጢሙ ነይሩ ባይዘወይ ክሓተኩም ከለኹ ዝኾነ ሰብ 89.7 ሲክስቲልዮን ክፅሕፋ ዝኽእል ሰብ ዘሎ ኮይኑ ፀሓፉ ብታሕቲ ብትኸውን ፀሓፉ ከመይ ከም ትፅሓፍ ማለት እዩ ኣነ ቀቢፀ ድሓር ግን ብጎጎል ተሓጊዘ ገርያ እንደ ግን ብጎጎል ከይተሓገዝኩም ስ ግበርዋ 87.7 ዘሎ ግደፎሞ 89.6 እስከ ብቁፅር ፀሓፍዋ ከም እዚኣ ቻለንጅ ሂበኩም ኣለኹ ፀሓፍዋ ካብ ጎጎል ግን ከይትሕገዙ ኣነ ተሓጊዘ ዘክል ዓለም ማለት እዩ ንስኹ ግን ካብ ጎጎል ከይተሓገዝኩም ኣብ ታሕቲ ኮመን ፀሓፍዋ ወዝ ቻለንጅ ፎርሚ ንዓይ ብጣዕሚ ኣሸጊራት እኒ ክፅሕፋ ተፀጊመ ነይረ ናብ ቶፒክ ምለስ ማለት እዩ ሕጂ ኣብ ዚምባብዌ ኣብ 2008 እቲ ኢንፍሌሽን ሬት ሲ 89.7 ሲክስቲልዮን ፐርሰንት ኮይኑ ማለት እዩ
እዚ ሕጂ ክርድአና እንድሕር ዳኣ ኮይኑ ንስ ከይ ማለት እዩ እንታይ እዮም ከምዚ ሚእቲ ገለ ንብል ንፅሕፎ ኣብ ሓንቲ ባጢራ ኣብ ሓንቲ ወረቀት ሚእቲ ገለ ምሽ ተገልግለካ ኣብኡ ግን ሓንቲ ወረቀት ትሪልየን እያ ነራ ሚእቲ ትሪልየን እዮም ዝፅሕፍዋ ነይሮም ሕጂ ባይዘ ወይ ትሪሊየነርስ ክትኮኑ ቢሊየነርስ ሓሊፍኩም ትሪሊየነርስ ክትኮኑ ሓሲብኩም ናብ ምእሹ ከድኩም ክትጥዕሞ ትኽእሉ ኢኹም ናብ ዝምባቡ ከድኩም ሲ ከመይ ትሪልየን ምኳን ጣዕሙ ስ ንጣዕሙ ኩላትና ከይድና ባክ ዘ ቶፒክ ኦኬ ሕጂ እዚ ገንዘብ ሚእቲ ትሪልየን ኣብ ሓደ ወረቀቲ ፅሕፎ ነሮም የገልግልዎ ነሮም ማለት እዩ ሕጂ ኖርማል ሚእቲ ትሪልየን ዝብል ከም ወረቀት ኣብ ዕዳጋ ዝሸየጥ ቲገንዘብ ወረቀት ተቀይሩ ማለት እዩ ሕጂ እዚኣ ሓደ ትሪልዮን ብናይ ዩኤስ ዶላር ክተብላ ከለካ ክንደያ ተገልግል ሚእቲ ትሪልዮን ናይ ሩዋንዳ ሲ ናይ ዚምባብዌ ሲ ኣርባዓ ሳንቲም ዶላር ትኽል ማለት እዩ ብናይ ዩኤስ ኣርባዓ ሳንቲም ዶላር ትኽል ማለት እዩ ሓንቲ ዶላር ከማይ መለእትን ሕጂ እዚ ጂ እንታይ ኣጓጢሙ ነይሩ ክረዳእኩም ዝፍትን ዘለኹ ሃይፐር ኢንፍሌሽን ኣጋጢሙ ማለት እዩ ሕጂ እዚ ካብ ኢንፍሌሽን ኣገዳሲ ኢልና ኢና ኣገዳሲ እዩ ኣብ ቁፅፅር ኣብ ኮንትሮል ድንሕር ኮይኑ ወይ ከዓ ነቲ መቓረት ሓለዩ እቶም ጋቨርመንት እዩ ወይከዓ ኢኮኖሚ ድሕር ፅቡቅ ክህል ገይርዎ ኢንፍሌሽን ኣገዳሲ እዩ ኢንፋክት ኣብ ሓደ ቁጠባ ኣገዳሲ እዩ ክዓቢኡ ዝገብር ንሓንቲ ሃገር ኢኮኖሚ ማለት እዩ ነቲ ሃገር ሰ ሓጋዚ እዩ ብኡ ብምፅር ከዓ ኢንቨስተርስ መፅኦም ኢንቨስት ንክገብሩ ወይከዓ ንክውፍሩ ሓጋዚ ወይከዓ ከም መተባብዒ ዝሕሰብ ካብዚ ወፃኢ ናብ ሃይፐር ኢንፍሌሽን ናብ ዝመፅ ንሓ ንድሕር ከይዲ ግን ዓብይ እንታይ ዝበሃል እዩ ስዋይ ከምዚ ሕጂ ንሪኦ ዘለና ናብ እንዲ ክሳይ ከይከይድ ፌደራል ሪዘርቭ ዝበሃል ዝቃለስ ዘለዉ ናብኡ ንከይከይድ ወይከዓ ኮንትሮል ንክግብሮ እዩ ማለት እዩ ሕጂ ሃይፐር ኢንፍሌሽን ከ እዚ ማለት እዩ እዚ እሞ ከም ስተ ደኣ ኮይኑ ኣብዚ ኣነ ዝዛረበሉ ኩሉ ግዜ ብዛዕባ ናይ ኢንቨስት ክንገብር ገንዘና ንክንወፍር ኣብ ባንኪ ንከይንሕዞ ወይከዓ ኣብ ገዛ ንከይንሕዞ እንድዩ ሕጂ ንወፍር ተኮይንካ ናይ ሓደ ኣብቲ ንወፍሮ ዘለና ማርኬት ቁሩብ ኣንደርስታንዲንግ ክህልወና ኣለና ናይቲ ማርኬት ቁሩብ ርዲእት ክህልወና ኣለዎኖ እሞ ከመይ ድ ኣለና ንፈልጥ ዝብል ሕቶ ክመፅእ ይኽእል ኸውን ወል ብከመይ ንፈልጥ ሓንቲ ሃገር ሲ ቁጠባ ይዓብድ ዘሎ ወይ ይጎድል ዘሎ ዝብል ሕቶ ኖርማሊ ክመፀና ይኽእል ይኸውን እዩ ስለዚ ሕጂ ብምንታይ ንፈልጥ ወይ እተን ሃገራት ብምንታይ ይፈልጣ መን እዩ ዝፈልጦ ንሕልና ንኣብነት ኣብ ዩኤስ ፌደራል ሪዘርቭ ዝበሃል ኣሎ ወይ ከዓ ከም ባንክታት በሎም ገ ምሻለካ ኣለው ናይ ኢኮኖሚ ይበል እዚዞም ናይ ኢኮኖሚ ክኢላታት ፕራይስ ኢንደክስስ ዝበሃል መዐቀኒ ናይ ዝተፈላለዩ ነገራት ዋጋ ኣብናቶም ግሩፕ ማለት እዩ ናይ ገዛውቲ ናይ ሪልስቴት ካልእ ኣለው ናይ ኦይል ኤን ጋዝ ናይ ገለ ናይ ፀባ ናይ ሽኮር ናይ ክዳውንቲ ናይ ሃልኪ ነገራት እዚኦም ነናቶም ዕቀኒ ኣለዉ ኣብናቶም ግሩፕ ማለት እዩ ገይሮም ይዕቅንዎ ማለት እዩ ንኣብነት ኣብ ካናዳ እንዲ ኣብ ዩኤስ ኮንሱመር ፕራይስ ኢንደክስ ዝበሃል መዐቀኒ ኣሎ ወይ ከዓ ሲፒኣይ ንብሎ ማለት እዩ ሕጂ እዚ ሲፒኣይ እንታይ ዝዕቅን ሃልኪ ነገራት ኩሉ ሰብ ዝጥቀመሉ ማለት እዩ ናይ ፉድ ኤን ቤቨሬጅ ሃውሲንግ ኣፕሬል ትራንስፖርቴሽን ሜዲካል ኬር ሃልኪ ነገራት ሰብ ዝጥቀመሎም ነገራት እዩ ዝዕቅን ኣቨሬጅ ወሲዱ ናይቲ ዝወሰኽዎ ዋጋታት ክሳ ገይሩ ኣቨሬጅ ገይሩ መዝጊቡ ክንደይ ፐርሰንት ከምዝወሰኹ ወይ ከም ዝጎደሉ ይምዝግብ ማለት እዩ ሽዑ ብከምዚ መገደም ዝቋፅርዎ እንድሕር ቱማች ኮይኑ ኣሎ ኮይኑ ኢንተረስት ሬት ወሲኾም ነቲ ዝያዳ ገንዘብ ንምዝሕቕዎ ካብቲ ማርኬት ኣውፅዎ ማለት ምክንያቱ እንታይ ዘርእካ ዘለ ግዚ ብዙሕ ገንዘብ ኣሎ ኣብቲ ዕዳጋ ማለት እዩ ዕዳጋ ብዙሕ ገንዘብ ተሎ ኮይኑ ሰብ ቀልጢፊ ኣፎርድ ድሕር ዝገብሮ ኮይኑ ኢንተረስት ሬት ገይሮም ገንዘብ ይስሕቡ ካብቲ ማርኬት ማለት እዩ ኣብዚ ግን ሓደ ነገር ክትርድእ ዝደሊ እዚ ናይ ሲፒኣይ ነገር ወይከዓ እቲ መዕቀኒታት ምስ ባህሪ ናይቲ ሕብረተሰብ ወይከዓ ናይቲ ኣብቲ ሃገር ተቐማጢ ወይ ነባሪ ናይ ምሕሻሽ ባህሪኡ ሓንሳብ ሓፍ ይብል ሓንሳብ ይወድል ይውስኽ እንድዩ ምስኡ ተኣሳሲሩ ኣብዴት እንዳክኾነ እዩ ዝኸውን እዚ ሕጂ ኣብ ግምት ክንተወልድና ማለት እዩ ስለዚ ሕጂ ጠንቂ ናይ ኢንፍሌሽን እንታይ እዩ ዝብል ሕቶ ክመፀና ንቡር እዩ ወል ናይ ኢኮኖሚ ክእላታት ብዙሖም ዝካትዑ ብዙሕ ዝካትዕሉ እንተኾነ ግን ኣብ ሰለስተ ነገራት ይሰማምዑ ማለት እዩ ሓደ ዘ ኳንቲቲ ቴሪ ኦፍ ኢንፍሌሽን ክልተ ኢንክሪዝ ኢን ኣግሪጌትድ ዲማንድ ሰለስተ
cost of production ኣብዚኦም ይሰማምዑም ብዙሕም ዝከትዖም ዝበልክዎ ግን ኣብዚኦም ግን ይሰማምዑም ማለት እዩ። ስለዚ ሕጂ በቲ ቀዳማይ ዓይነት ኢንፍሌሽን ንጀምር ኳንቲቲ ቴሪ ኦፍ ኢንፍሌሽን። እዚ ሕጂ ብብዝሒ ወይ መጠን ዘይምህላው ናይ ነገራት ዝጅምር እንዲ ቅልል ዝበለ ክረዳዕኩም ማለት እዩ። ቅልል ዝበለ ንኣብነት ሕጂ መንግስቲ ተስኢ ንግሆ ገንዘብ ፕሪንት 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 ገይሩ ንሕር ዓዲሉ እንታይ ዘጋጥም ብሓፂሩ እዚኣ ከምታይ ኣንተ ዝበልክዎ ኣብ ዚምባብዌ ኣጋጢሚ ያ እቲ ገንዘብ ጃስ ወረቀት ኮይኑ ኣብ ፍቅዶ ጥርጊያ ከም ክሳይድ ዝሸጥ ከም ጥራዝ ዝሸጥ ኣብ ዩቱብ ክትሪእዎ ትኽእሉ ኢኹም። ኣብ ዩቱብ ኢንፍሌሽን ናይ ዚምባብዌ ኢልኩም ኖርማል ተሪኢሉ ከምዚ ኢሉ ካልሲ ገለ ዝሸጥ ኣብቲ ዕዳጋ ኣብ ፅርግያ ኣብ ባንኪ ገለኹማ ናይ ኮይነን ሕጂ እንታይ ይፀገም ሕጂ ኣብ ዚምባብዌ ቁሩብ ኢንፍሌሽን ምስ ኣጋጠመ ኢንፍሌት ምስ ኮነት ገንዘብ ነቲ ኢኮኖሚ ንምሕጋዝ ኢሉ መንግስቲ ገንዘብ ፕሪንት ይገብር ነይረ ማለት እዩ። ሕጂ ፕሪንት ስለዝገበረ ፕሪንት ነገር ናብቲ ዕዳጋ ናብቲ ማርኬት እቲ ነይሩ ንሽዑ ዝሕግዞ ዘሎ ይመስል ነይሩ። እንተኾነ ግን ዳሕራይ ገንዘብ ዋጋ ዘይብሉ ኮይኑ እጂ እንታይ እዩ ኣብቲ ማርኬት ብዝሒ ወይ ከዓ መጠን ኣይተረእየ ልዕሊ እቲ ዕዳጋ ክፀሮ ዝኽእል ገንዘብ ናብ ማርኬት ኣትዩ ናብቲ ዕዳጋ ኣትዩ ማለት እዩ። ስለዚ ኩሉ ሰብ ገንዘብ ሒዙ ግን እቲ ዝብል ነገር ወይ ከዓ ዝፈሪ ነገር የለን ገንዘብ ጥራሕ ዝኢሉ ካብ ባዶ ይብግስ ነይሩ። ገንዘብ ከዓ ድሕር መጠን ዘይብሉ ኮይኑ ወረቀት ዝቕየር ድሕር ምስ ቫልዩ ዘይብሉ ኮይኑ ስ ወረቀት ዝቕየር። ስለዚ ናይቲ ገንዘብ መጠን ዘይምህላው ኣብቲ ዕዳጋ ነቲ ባጤራ ናብ ወረቀት ትቀይር ማለት እዩ። እዚ እዚ ሕጂ መጠን ሓደ ወይ ከዓ ዘ ኳንቲቲ ቴሪ ኦፍ ኢንፍሌሽን ዝበሃል መጠን ዘይብሉ ኢንፍሌሽን ዝበሃል ኣብ ሓደ ማርኬት ንድሕር ድኣ ልዕሊ መጠን ባጤራ ኣሎ ኮይኑ በዚ ይፍጠር ማለት እዩ። እቲ ካልኣይ ዓይነት ኢንፍሌሽን ከዓ ኢንክሪዝ ኢን ኣግሪጌት ዲማንድ ይበሃል። እዚ ከዓ ሓፈሻዊ ጠለብ ናይ ነገራት ምስ ዝበዝሕ እሞ ከዓ ኣፎርድ ክትገብሮ ምስ ትኽእል ኩሉ ሰብዚ ብቀሊሉ ሰሪሑ ብቀሊሉ ኣፎርድ ከተኣኻኽል ንድሕር ድኣ ኮይኑ ነቲ ዲማንድ ነቲ ናይ ጠለብ ናይቲ ነገራት ሰማይ እናሰቀለ ከይዱ ማለት እዩ። በዚ መገዲ ሕጂ እቲ ናይቲ ነገራት ጠለብ እናበዝሐ ከይዱ ሞ በዚ ሕጂ ኢንፍሌሽን ይኸትል ናብ ኢንፍሌሽን ናብ ኢንፍሌሽን ይኸትል ማለት እዩ። በዚ ቁሩብ ክተረዲኣትና ትኮን ስፋ ገብር። ሳልሳይ ከዓ ኮስት ኦፍ ፕሮዳክሽን። እዚ ሕጂ ብኮስት ኦፍ ፕሮዳክሽን ወይ ከዓ ብዋጋ ናይ ፍርያት ዝፍጠር ዓይነት ኢንፍሌሽን ከዓ ኣሎ ማለት እዩ። እዚ ከዓ እንታይ እዩ እዚ ንኣብነት ሓደ ፕሮዳክሽን ወይ ሓደ ካምፓኒ ፕሮዲስ ዝገብሩ ነገራት ካብቲ ዝሽየጡሉ ነገራት እቲ ፕሮዲስ ንክገብሮም ዘጥፍኦ ሰዓት ወይ ከዓ ባጀት ንድሕር ዝበዝሑ ኮይኑ ዘይምፍራይ ይሕሸ እንታይ ዝገብር ከም ግብረ መልሲ ነቲ ማርኬት ማለት እዩ። ምክንያቱስ ድሕር ሚእቲ ቅርሺ ንክሸጣ ብሚእቲ ቅርሺ ንድሕር ተፍርያ ኣለካ ኮንካ ናብ ዕዳጋ ተምፅእ ኣለ ኮንካ ወርድ ለሰ ሓቂ ወይ ከዓ ዓሰርተ ቅርሺ ክትከስብ ንድሕር ሚእቲ ቅርሺ ተውፅእ ኣለካ ኮንካ ኣፍኮርስ ካምፓኒታት ንዝኮነ ቢዝነስ ንክዓቢ ስራሕ ፕሮፊት ሞር ፕሮፊት ንክረክብ ማለት እዩ። ሕጂ ፕሮዲስ ንክትገብርዎ ድሕር እቲ ዋጋ ሞር ዝሓቶም ኮይኑ እንታይ እዮም ዝገብሩ ስራሕተኛ ላይ ኦፍ ገብሩ ማለት እዩ። ስራሕተኛ የውፁ ምክንያቱ እቲ ኮስት ናይቲ ፕሮዳክሽን ከጉድልዎ ኣለዎም ናይ ስራሕተኛ ከጉድልዎም ናይ ወይ ከዓ ፍርያት የጉድሉ ማለት እዩ። ፍርያት የጉድሉ ፍርያት ምስ ጉደሉ ስራሕተኛ ምስ ጉደሉ ምክንያቱ ክኸስቡ ኣለዎም ራን ድሕር ገብሩ ኮይኑ ሓደ ቢዝነስ ፌል ከይገብር መታን እታን ክኸስብ ስራሕተኛ ጉድል ፕሮዳክሽን እውን የትሕት ማለት እዩ። ከም ግብረ መልሲ ነቲ ማርኬት ፈቲ ኮይነን ጃስ እቲ ዕዳጋ ዝፈጥሮ ዘሎ ክነቅልብሎ ማለት እዩ። ሕጂ እንታይ ኣጋጥም ሕጂ እዚ ሓደ ሰብ ስራሕ ኣልቦነት ኣጋጢሞ ገንዘብ ይሰኣን ኣሎ ማለት እዩ። ካልኣይ ከዓ እቲ ፕሮዳክት ብዙሕ ዘፍረ ዝነበረ ኣጉድሉ ኣሎ። እዚ እውን ኣብቲ ማርኬት እውን እቲ ነገራት ከም ዝሰኣን ይገብር ኣሎ ማለት እዩ። ከም ዝሰኣን ይኸውን ኣሎ ተሳኢኑ ኣሎ። ሓደ ስራሕ ኣልቦነት የጋጥም ኣሎ፣ ካልኣይ ከዓ ነገራት እውን ካብቲ ዝነበሮ ጎዲሎም ኣለዉ። ስለዚ እንድሕር ጎዲሎም ከዓኒ መሊሶም ክብሩ ስራሕነት ተሳእኒ ከሎ
ነገራት ከዓኒ ብዘይ ምህላዎም መልሶም ክብሩ ገንዘብ ይውሕድ ማለት እዩ ሕጂ ብእዚ ከዓ ኮስት ኦፍ ፕሮዳክሽን ዝፈጥሮ ናይ ኢንፍሌሽን እዩ ማለት እዩ ስለዚ ሕጂ ኢንፍሌሽን እዚ ርእና ኣለና ብኡስ ተማሰለ ከዓ ብኣንፃርናቱ ከዓ ዲፍሌሽን ከዓሎ ዲፍሌሽን ከዓ ሕፅር እንታይ እዚኣ ብዙሕ ግዜ ኣወሰልኩም ዲፍሌሽን ከዓ ከምዚ ኣቐዲመ ዝበልክዎ ኣብ ፎርቲ ንሓደ ኢኮኖሚ ወይ ከዓ ናይ ሓደ ቁጠባ ናይ ሓንቲ ሃገር ኣዝዮም ኣገደስቲ እዮም ነቲ ቁጠባ ርኦም እዮም ሓደ ተተባቢዖም ኢንቨስት ዝገብሩ ካልኣይ ክኸስቡ ኢሎምን ባዕሎ እውን ይመፁ ማለት እዩ ክኸስቡ ኢሎም መፅኦም በሊዕካ ብላዕ እዩ ሕጂ እዚኦም ሰባት እዚኦም ኣገደስቲ ካብ ኮኑ ግን ኣብ ሓንቲ ሃገር ዲፍሌሽን እንተሃለ ኮይኑ ዋሕዲ ነገራት ማለት እዩ ሕጂ ማለት ከምዚ ቀዲሚ ክሎ ጠናሕኩስ ናይ ኮስት ኦፍ ፕሮዳክሽን ድሕር ዓብዩ እንታይ ዝኸውን ብኣንፃሩ እቲ ናይቲ ፍርያቶም ከፍሪ ይክእሉ እኒኦም ምክንያቱ ይርእዎ ብዙሕ ከፍሪ ይክእሉ እኒኦም ብዙሕ ተዘይፊካ ከዓ ብዙሕ ይተኸስብንካ ማለት እዩ ስለዚ ዋሕዲ ነገራት ዘጋጥም ከዓ ኩሉ ግዜ እንታይ ዝበሃል ዲፍሌሽን እዚ እውን ማለት ናይ ነገራት ዋሕዲ ሃልዩ ብጣዕሚ ዋሕዲ ሃልዩ ዋላ ገንዘብ እውን የለን ማለት እዩ ምክንያቱ ሓንቲ ሃገርሲ ዝኾነ ፍርያት ንድሕር ዘብላ ኮይኑ ጥራሕ ትህልኽ ንድሕር ዳኣ ኮይና ዘይተፍር ንድሕር ዳኣ ኮይና የለን ኣብ መጨረሻስ ነዳር ወዲ ኣጠጠትን ማለት እዩ ስለዚ ኩሉ ነገር ካሕካሕ ንድሕር ዶ ኢሉ ዲፍሌሽን የጋጥም ማለት እዩ ሶ ንሎም ዓንቲ ዝበልክዋ ቪድዮ ኣብዚኣ ተኣኽለኒ ማለት እዩ ንድሕር ሓጋዚ ትረኽብኩማ ወይ ጠቅም ንድሕልኩማ ወይ ዝኾነ ርእቶ ዘለኩም ኣብ ታሕቲ ኮመንት ተገሪፍኩም ለይ ብዛዕበየ ግን እቶም ሳብስክራይብ ዝገበርኩም ቨሪ ታንኪዩ እቶም ላይክ ትህቡ ታንኪዩ ፕሊስ እቶም ሳብስክራይብ ዘይገበርኩም ወይ እቶም ዝበዛሕኩም ናይ 90% ሳብስክራይብ ኣይገበርኩም ኣብ ቻነል ሳብስክራይብ ብምግባር ወይ ከዓ ላይክ ብምግባር ንዓይ ብጣዕሚ ሓጋዚ እዩ ተተባቢዐ ሞ ተተባቢዐ ዝሓሸ ቪድዮ ሒዘ ክመፅእ ኣብ ቀፃሊ ምትውባዕኹም ኣይፈልየኒ እዚ እናበልኩ ፋንወኩም ማለት እዩ ክሳብ ኣብ ቀፃሊ ንራኸብ ታንክ ሶ ማች